ቀራረባቸው በጣም ጥንቃቄ የተሞሉ ና ለወጣት በሚገባ ቋንቋ የተጻፈ ሆኖ አግኝቸዋል መቤታችን ቅድስት ድንግል ማርያም የባህርያችን መመኪያ በመጽሐፍ ቅዱስ እንዴት ተብራል የኢትዮጵያ ኦርቶዶክስ ቤተክርስቲያን በጣም መጽሐፍቶቿን ስናነብ አንድ የምንታዘበውን ነገር ለአንስ የክርስቶስን ለሷ የሰጠን ወደ 23 የሚደርሱ ምሳሌዎች የተጠቀሱበት ነው ይህ መጽሐፍ አንዱ ጥብቅን ነው መጽሐፍ ቅዱስ ውስጥ ነገረ ማርያም የለም ለሚሉት የመንፈቅና እርሽዋቸውን በጥብጦ ያወጣ ትልቅ የመጨረሻ ማጠቃለያ ምዕራፍ ሰላም ጤና ይስጥልኝ ክቡራን ተመልካቾቻችን እንደምን ቆይታችኋል የአውደ መጽሐፍ ዝግጅታችን ጀምሯል በዛሬው የአውደ መጽሐፍ ዝግጅታችን ዳስሳ እየተደረገበት ወደ እናንተ የሚደርሰው መጽሐፍ ወላዲት አምላክ በመጽሐፍ ቅዱስ የተሰኘው መጽሐፍ ይሆናል ማለት ነው እንግዲህ ይህ መጽሐፍ ያዘጋጁት ሁለት መምህራኖቻችን ሲሆኑ በዛን ጊዜ ዲያቆን እሸቱ ታደሰ ወንድም እና እንደዚሁም ደግሞ በዲያቆን ደጀን ሽፈራው በወቅቱ አሁን ላይ ግን በክህነቱ አድገው ቀሲስ በመባል የሚታወቁ አባቶቻችን ናቸው ማለት ነው እንግዲህ የመጀመሪያው ህትመቱ ወደ 1987 አካባቢ ሲሆን ሁለተኛው 93 አካባቢ ከዛም በየዓመቶቹ የተሻሻለ የህትመት ዘመኑ እየጨመረ መቷል ማለት ነው በዚህ መጽሐፍ ላይ ያሉትን ሀሳቦች ነጥቦች በመቤታችን በቅድስት ድንግል ማርያም ላይ ያሉትን በነገረ ማርያም ላይ የምናስተምረው ወይም ደግሞ ቤተ ክርስቲያን የምትሰጠው ትምህርት ምንድን ነው ኦርቶዶክሳዊ ድምጾችና አስተምህሮች የሌሎች ደግሞ ድምፆች በምን ተመለሰው የሚሉት መጽሐፉ የሚመልሰው ነው የሚሆነው በዚህ መጽሐፍ ላይ ዳስሳ በማድረግ ከኛ ጋር የሚቆይ እንግዳ ጋብዣ አለው? እንኳን ደና መጣ መልካም እንግዲህ መምህራችን መምህርዮ ከዚህ በፊትም አንድ መጽሐፍ ላይ በጥሩ ሁኔታ ወደ ተመልካቾቻችን በመዳሰስ አቅርበሃል ና እንግዲህ ዛሬም ወላዲት አምላክ በመጽሐፍ ቅዱስ የሚለው መጽሐፍ የምናደርስ ነው የምንሆነው ወደ ውስጥ መጽሐፉ ምን ይዘዋል ስንት ምዕራፎች ምንድን ነው ነጥባቸው ከማለታችን በፊት ስለ አዘጋጆቹ የተለመደው ጥቂት ሀሳቦች አንስታያለን ወደ ውስጠኛው ሀሳብ ብንመለስ እሺ እግዚአብሔር ይስጥልኝ እንግዲህ ቅዱስ ያንስ አፈወርቅ ቁስጥንጥኔው ሊቀ ጳጳስ በድርሳኑ መቅደም ላይ የጸሐፊውን የመጽሐፉን ደግነት ከማውቅ አስቀድሞ የጸሐፊውን ደግነት ቢያውቁ መልካም ነው ጸሐፊውን ደግ ብለው ቢቀበሉ እንዲሁ መጽሐፉን ደግ ብሎ ይቀበሉታል ብሏልና እንግዲ ቅድም አንተም እንደገለጽከው ዲያቆን ደጀኒሽ ፈራውና ዲያቆን ሸቱ ታደሰ የጻፉት መጽሐፍ ነው ምናልባት በጊዜው ነው ያው በድቁና ብለን የምንጠረው እንጂ በአሁኑ ሰዓት መላከ ሰላም ቀሲስ ደጀኔ ሽፈራውና ቀሲስ ሸቱ ተብሎ ነው የሚጠሩት ታዲያ እነዚህ ሁለት አባቶችና መመራን በጊዜው ከጻፉት በጣም ትልቅ የሚባል መጽሐፍ አንዱ ነው ስለዚህ እነዚህ ሁለት ጻሐፊያን ምናልባት ይሄን መጽሐፍ ይጻፉት እንጂ በየገላቸው ግን የጻፉት መጽሐፍ ነበር ለምሳሌ ቀሲስ ደጀኔ ሽፈራው ከጻፉት መካከል አንዱ ኪዳነ ጽድቅ ከሌሎች ወንድሞች ጋር የጻፉት መጽሐፍ አለ ምናልባት አንተም ታቋለ የማቴዎስ ወንጌል ትርጉምን የሰሩበት መንገድ አለ ሁለተኛው ደግሞ ቀሲ የሚታወቁበት መጽሐፍ አለ የእንስሳ ህይወት የሚል መጽሐፍ እና በነዚህ ሁለት መጽሐፍት ይታወቃሉ በተለይ ይሄን ሳስብ እኔ አንድ ነገር ታዘባለሁ እንደ ጸሐፊም ማለት ነው በተለይ አንድ ዲያቆን ካሉት አገልግሎቶች ዘርፎች መካከል በተለይ በዚህ ዘመን አንዱ ይሄ ነው ብዬ ምናልባት በቤተ መቅደስ ባለው አገልግሎት ባለፈ መጽሐፍ ጽፎ መናፍቃንን እየረታ ተከራክሮ ድል የሚነሳ ነው አባቶች ሰለስቱ ምትም ቀድሞ እንደተናገሩትና እነዚህ መምህራን ወቅቱ በተለይ 87 አካባቢ ና እስከ 90 ዎቹ መጀመሪያ አካባቢ መናፍቃን ራሳቸውን እያነሳሱ ወይም እየበዙ የመጡበት ሰዓት ነበር ና በተለይ በኋላ የምናየዋለ መግቢያውም ላይ እንደጠቀሱት እነዚህ ሁለት ጸሐፊያ ወቅቱ በጣም መናፍቃን በመቤታችን ላይ የምንፍቅና ሸኋቸውን የሚወርውሩበት ዘመን ነበር ና ሚና እንዲ በቀላሉ የሚታለፍ አይደለም እኔ መጽሐፉን ስመለከተው በተለይ በዛ ዘመን አይደለም በዚህ ዘመን ራሱ ተሻጋሪ የሆነ መጽሐፍ ነው ብዙዎች ተማሪዎች ለኮርስ የሚጠቀሙበት መጽሐፍ ነው ተከታታይ ተማሪዎች እንደገና ደግሞ ነገረ ማርያም ላይ በጣም ብዙ ጥያቄ ያላቸው ጭምር የተመለሱበት ነው እነዚህ ሁለት ጻፊያን በጣም ከዚህ መጽሐፍ ባለፈ በሌሎችም ያየ ነው ነው ማለት ነው መልካም ክቡራን ተመልካቾቻችን ከኛ ጋር ቆይታ ስታደርጉ በመቤታችን በቅድስ ድንግል ማርያም ላይ የሚሰነዘሩ የሐሰት ትምህርቶች የጥላቻ ትምህርቶች የዲያብሎስ ሀሳቦች ቤተክርስቲያን እንዴት መልሰዋለች በተለይም ዘመኑ አዲስ እንደመሆኑ መጠን የአበባ ወራትን ስናስብ መቤታችን ቅዱስ ድንግል ማርያም አብራ ትታስባለች ያለንበት ወቅትና እንግዲህ በእነዚህ ወቅቶች መቤታችን ቅዱስ ድንግል ማርያም እኛ ደግሞ የባህርያችን መመኪያ የምንላት በነገረ ድህነት ውስጥ ያገኘ ነው ዋጋ ጌታችን መድኃኒታችን ኢየሱስ ክርስቶስ ከእሷ ሰው ሲሆን አለሙን በደሙ ሲዋጀው የመቤታችን የቅዱስ ድንግል ማርያም ድርሻ ምን ነበረ በመጽሐፍ ቅዱስ ነበያት ሐዋርያት ቅዱሳን እንዴት አነሳሷት የሚሉትን ወደ እናንተ የምናደርስ ነው የምንሆነው አሁንም ቆይታችሁ ከኛ ጋር ይሁን መልካም እንግዲህ መምህር ስለ ጸሀፊያን ብዙ ያው ፈልገው እነሱ ያነቡታል ወይም ደግሞ ይፈልጋሉ ብለን እናምናለን እና እስቲ ወደ ዝግጅቱ አዘገጃጀቱ የመጽፉ አቀራረብ ምንድን ነው ይመስለው የሚለውን ደግሞ ትነግረን ጥሩ እንግዲህ መጽሐፉ ወደ አበይት ወይም በአብይ ርስ በአምስት የተከፈለ ነው በኑስ ደረጃ ደግሞ በኑስ ወደ አምሳ ሁለት የሚሆኑ የያዘ ነው እንግዲህ መጽሐፉ በአጠቃላይ አቀራረብና አከፋፈሉ እውነት ለመናገር በጣም የወጣቱንና የአዳጊውን እስከ ህጻናት ጭምር በሚመጥን ቋንቋና አቀራረብ ነው የቀረበው በዚሁ አጋጣሚ ነገረ ማርያምን መጽሐፍ እንደ ሌሎች በጣም ቀላል የሚባል አይደለም ምክንያቱም በተለይ ከነገር እግዚአብሔር ቀጥሎ ለአንድ ክርስቲያን ዶግማ የምንለው ሀሳብና ትምህርቱ እንዲያምነውም የተሰጠን ትልቁ ስጦታ ነገረ ማርያም ነው ስለዚህ የሚጽፋት እያንዳንዷ ፊደል ዋጋ አላት ለዚህ አቀራረባቸው በጣም በጥንቃቄ ተሞለና ና ከእያንዳንዱ የገለጹበት ቋንቋ ለእኛ በሚቀል መልኩ ነው ይሄን ሳነሳ ዝንብዬ አይደለም ለምሳሌ በቀደምት የቤተ ክርስቲያን ላይ ስንመለከት ነገረ ማርያምን መጽሐፍ ምን ያህል ከባድ እንደሆነ የምንረዳው ትልቁ በስሞን ነው ምንረዳው ስሞን አረጋዊ እንደምናውቀው ድንግልና በሴት መካከል ለሱ ምንም ልዩነት አልነበረም ስለዚህ ድንግል መፋቅ ለሱ በጣም ቀላል ነበረ ለነገር እግዚአብሔር ግን ዋጋ አለው ምክንያቱም የአንድን ሴት ልቦለድ የሚጽፍ ሰው የአንዲትን ወይ ገጸ ባህር የሚጽፍ ደራሲ ልቦለድ ጸሐፊ አንዲትን ሴት ሴት ቢል ኦር ሌላ ደግሞ ቋንቋ ቢጠቀም ልዩነት ላይ ይችላል ብቻ የእሷ ንጾታና ማንነት የሚገልጽ ይሆን ድንግል ማርያም ጋር ሲመጣ ግን ጾቷ መጥቀስ ብቻ በቂ አይደለም ድንግል መሆኗን መጥቀስ ግዴታ ነው ማለት ነው ስለዚህ ነገረ ማርያምን መጽሐፍ የእግዚአብሔር ጣልቃ ገብነት እስከ ማምጣት ደርሶ ከዛ ባለፈ ግን በተለይ በመጽሐፍ ውስጥ አቀራረብ ስንመለከት ሌላው በጣም ይደንቀው የጥቅሶች አጠቃቀምን በጣም ደስ የሚል ነበረ ጥቅሶች አይዘለሉም እያንዳንዳቸው ደግሞ ይጻፋል አሁን በብዛት መጽሐፍት ላይ ከተመለከት ጥቅሶቹ ብቻ ቁጥሮቹ ተጽፎ ያልፋሉ በዚሁ አጋጣሚ ልዩነት አለሁ አላቀም ከአንተም ልምድ እኔ አሁን ካለ ልምድ የሆነ ጥቅስ ሲጻፍ ደስ ይላል ምክንያቱም አንድ ሰው በተመስጦ እያነበበ ጥቅሱ ብቻ ተጽፎ ቁጥሮ ብቻ ጥቅሱ ካልተጻፈ እንደገና ወደ ሌላ ሪፈረንስ ሊሄር ነው ማለት ነው እና አንዳንዴ ግን እንዲህ ቢካተቱ መሰረተ የሚባሉ ጥቅሶች መካተታቸው ሁለተኛ አቀራረቡ ላይ እንግዲህ ረሱ እንደምታየው ወላዲታ አምላክ በመጽሐፍ ቅዱስ ነይ በመጽሐፍ ቅዱስ ብቻም ደግሞ አይደለም ከሀገር ውስጥም ከውጭ የሚሆኑ የሊቃውንት ደግሞ ስብስብ አለበት ማለት ነው አጋጣሚ አንድ መጽሐፍ በተለይ በዚህ ዘመንም መጽሐፍ ቢኖርበት ተብሎ የሚመከረው ሊቃውንትን ያሰባሰበ ትምህርት ቢሆን የተመራጭነት አለ ምክንያቱም ከአንዱ ሊቅ አንዱ ሊቅ ደግሞ እይቶ ይሰፋል ከአንዱ ሊቅ አንዱ ሊቅ የተሻለ ነው እና የሊቃውንተ ቤተ ክርስቲያን ተሳትፎ ያለበት የእነሱ ምስክርነት ጭምር የተጠቀሰበት መጽሐፍ ሆኖ አግኝቸዋለሁ ከዚህ ባለፈ በተለይ ግን ሁለት ነገሮችን ታዝብ አቀራረቡ ላይ አንደኛ ሁለታ ያረሳ መጽሐፍ ነው ምናልባት መጽሐፍት ሁለታ የማይረሱ መጽሐፍቶች አሉ ከነዚህ መካከል እኔ አንዱ ሆኖ ያገኘት የዚህ መጽሐፍ ነው ይሄን ለምን አልከኝ ካልከኝ አንተ ማይተዋል በያስባል መግቢያው ላይ መታሰቢያ ሲደረግ መታሰቢያ የተደረገላቸው አባት አሁን የሳቾ መጻፍ የሳቾ መታሰቢያ አሁን ዘመን ላይ ቢደረግ እኮ አይደንቅም በዛ ዘመን እሳቸው ባረፉበት 82 እና 83 አመተ ምረት አካባቢ ላይ ወዲያው ነው በዛች በአምስት አመታት ውስጥ መታሰቢያቸው የተጻፈውና እኔ መታሰቢያቸው መጽሐፉ ብቻ አይደለም ይገረመኝ ካየው በሻሸመኔ ቅዱስ ጊዮርጊስ ቤተክርስቲያን ያስተማሯት አትምር ተቆርጦታለች አሁን ብዙዎቻችን አቡነ ብፁ አቡነ ጎርጎሮስ የተናገሩት እንላለን እና እኚህ የቤተ የቤተክርስቲያን ትልቅ ባለ ውለት አባት ናቸው ዛሬ ላይ ማህበረ ቅዱሳን ዛሬ ላይ ለመድረሱ ትልቁ ለታ የዋሉ እንዲመሰረት ምክንያት የሆኑ ሰንበት ትምህርት ቤቶች እንቅስቃሴ ጀምሮ ዛሬ ላሉበት የመማር ማስተማር ሂደት በተለያዩ የምናየው ካሪኩለሞችና ትምህርቶች መሰረት የሆኑት እሳቸው ናቸው እና ውለታ ያልዘነጋ መጽሐፍ መሆኑን አይቸዋለሁ መጽሐፍ ሁላ ወስዶ ሰው የሚመኘውን ከሰራ በኋላ የሚጠብቀው ሞቱ ነው የሚለውን ሀሳባቸውን ወስደው እንግዲህ በጽሁንነታቸውን በሚገባ ጠቅሷቸዋል ምናልባት አንተም እንዳነሳቸው ብፁዋቡ አቡነ ጎርጎሪዎስ ካለ በረከታቸው ይደርብንና የሀገርን ባለውለት ጭምር ናቸው ለምሳሌ በወቅቱ በነበረው ሀገራችን ውስጥ በነበረው የፖለቲካው ቀውስ ውስጥ ወላጅ የሌላቸውን ህጻናት በሞት ያጡ ህጻናት በመሰብሰብ ጭምር ዛሬ አንባ የህጻናት አንባን ከመሰረቱት እንዲቋቋም ትልቅ ዋጋ ከከፈሉ በተለይም ቤተሰባዊ ህብረትን ካጠናከሩ ከመንፈሳዊ ትምህርት ባሻገር ደግሞ የኢትዮጵያዊ ሴት እንዳይጠፋ ባህልን እንዳይለቅ ለምሳሌ ኬትም አካባቢ የመጡ ሰዎች ህያው ምስክር ሆኖ አሁን ድረስ በህይወት ያሉ የሚመሰክሩ ሰዎች አሉና ጥሩ ሀሳብ ነው የገለጽከው በትክክልና ና በተለይ የብፁነታቸው ለታ ያልተዘነጋበት ነው ከዛ ባለፈ በጣም የደነቀኝ ነገር እቺ የአቡነ ጎርጎሪዎስ ንግግር ብዙ ጊዜ ካየ በቃል ደረጃ ይነገራል በሚዲያ ግን መቼና የት እንደተነገረ ብዙ መረጃዎች የሉ አንዳንዴ ምንጮች ና እነዚህ ቀደምት መጽሐፍ ጥቅማቸው በነገራችን ላይ የአንድ ሊቀጳጳስና የአንድ መምህር የተናገራት ንግግር የት ቦታ እና የት ስፍራ ላይ እንደነበረ አይገኙም እና እዚህ መጽሐፍ ላይ በተለይ የተናገሩበት አመተ ጭምር እና ጊዜ መያዝ 23 እንደነበረ ጭምር የተገለጸበት ነው በአጠቃላይ አቀራረቡ በጣም ማራኪ በሆነ መልኩ ተጽፎ ያገኙት መጽሐፍ ነው መልካም እንግዲህ እንደ ጠቀስከው ነው ሁሉም ሰው ምናልባት ስጋቴ መጽፉ በስፋት አግኝተው ለማንበብ ከተቸገሩ ካልሆነ በስተቀር በየሼልፎቹ ይኖራሉ ብዬ አስባለሁ ምናልባት አሁን ወጣቱም በማንበብ ውስጥ የሚገኝበት አጋጣሚዎች በጣም እየሰፉ ያሉበት ሁኔታ ነው ያለው እና በመዋዋስም በተለይም አሁን ጊዜው ሁኔታዎች ሁሉ ሰዎች የኦርቶዶክስን ትምህርት ያጣጣሉ ይመስል መጀመሪያ የሚሰነዝሩት በመቤታችን ላይ ገድላት ድርሳናት ላይ ማንሳት ነው እንግዲህ የእግዚአብሔርን ትምህርት ካለማወቅ የተነሳ ቃል እግዚአብሔር በምንም የማይሻረው እግዚአብሔር ስተት የሌለበት ቅዱስ አምላክን እስከ መቃወም ወላዴት አምላክን ለመቃወም ለነዛ ደግሞ በቂ መልስ ከሚሰጥ መጽፍ አንዱ ይሄ ነው እና እንግዲህ ይዘቱና የተነሱት ርዕሰ ጉዳዮች እንዴት አቀረበው ያው አምስት ምዕራፎች እንዳሉት ነው ምናልባት ያጻጻፍ ስልቱ በወቅቱ ከነበረው ስፔሲንጉም አሁን ዘመኑ ከደረሰበት የቴክኖሎጂ እድገትም አንጻር አሁን ላይ ከሚጻፍበት ለየት ባለ እርግጥ የሚነበብ የሚመች በወቅቱ እንኳን በዛ ዘመን በዚህ ልክ መቅረቡ እጅግ በጣም የፎንቱ ይዘቱ ጎላ ብሎ መነበቡ በራሱ ፊደላት መልካ ፊደላት አሁን በጣም ጠንቅቆ ለሚያነብ ሰው ራሱ በትክክል አውቆ ተረድቶ ሀሳቦች ሁለተኛ ነገር ደግሞ ቅድም አንተም እንደጠቀስከው የተነሳበት ርዕስ ምንጩ አምጥቶ ለምሳሌ አሁን ለምሳሌ ቅዱሴ ፍሬም በወዳሴ ማርያም የሚጠቅሳቸውን ሀሳብ አምጥቶ ታሪኩን ወደ ኋላ ሄዶ ለምን እንደተባለ ሁሉ የሚያስረዳበት ነው ወደ ውስጥ እንመጣለን እና እንግዲህ በይዘት ደረጃ የተነሱት ርዕሰ ጉዳዮችና የቀረቡት ሀሳቦች መልካም እንግዲህ ቅድም እንዳልነው በአምስት ምዕራፎች ይጠቀሱ እንጂ በውስጣቸው በጣም ብዙ ሀሳቦች ተነስተውበታል ወደ ይዘት አቀራረቡ ስንመለከተው ወደ አምስት ምዕራፎችን የያዘ ነው እንግዲህ እንደተለመደው የቤተ ክርስቲያናችን የኦርቶዶክስ ቤተክርስቲያን በዚ አጋጣሚ የአጻጻፍ ስልቷና ወይም ትምህርት የምትሰጥበት መንገድ ለሌሎች መጻሕፍት ለመጻፍም ለትምህርት መንስኤ የሆነ ነው በዚሁ አጋጣሚ የኢትዮጵያ ኦርቶዶክስ ቤተክርስቲያን በጣም መጻሕፍቶቿን ስናነብ አንድ የምንታዘበውን ነገር ለአንሳ ወደ ይዘቱ ገባሉ የመጀመሪያው በጣም በሚደንቅ መልኩ የምንጠቀምበት የምዕራፍ ፍሰት ራሱ ከትርጉም እንጀምራለን ከዛ ኪዳን ከዛ በሀዲስ ኪዳን የሚሉት ፍሰት እኛ ያመጣ ነው ሲሆን መጽሐፍ ቅዱስ እራሱ የሚከተለው ሂደት ነው አሁን የምንከተለው ይሄ የመጽሐፍ አጻጻፍም እንደገና የምንጠቀሙ ይሄ ማጠቃቀማችን የትምህርት ስኬጁላችን ጭምር መጽሐፍ ቅዱስን የተከተለ ነው ለዚህ ኔ አንድ ናሙና ላሳይ ነው ወደ ይዘቱ እገባለሁ ለምሳሌ አንተም ትታዘባለ ብዬ ለምሳሌ አምስቱ እንመለከታለን አምስቱ አይማደ ሚስጥራትን የእኛን ከላይ ወደታች ለትምህርት ማስተማሪያ ለመጽሐፍ መጻፊያነት አለ በእያንዳንዱ መጽሐፍት አሁን እዚሁ አናጣ ይሄ መጽሐፍ ቅዱስ ላይ እንዳለ ግን ብዙዎቻችን አናስተውሉ ለምሳሌ ሚስጥረ ስላሴ ሚስጥረስ የሚለው ቅደም ተከተል ከዮሐንስ ወንጌል በቅደም ተከተል የወጣ ሀሳብ ነው በዚ አጋጣሚ ለምሳሌ ሚስጥረ ስላሴ የሚለውን ሀሳብ የዮሐንስ ወንጌል ምዕራፍ አንድ አንድ ጀምሮ በመጀመሪያ ቃል ነበር ቃልም በእግዚአብሔር ዘንድ ነበር ቃልም እግዚአብሔር ነበር ይህም በመጀመሪያ በእግዚአብሔር ዘንድ ነበር እያለ ወደታቸው ወራል ገዛ ቁጥር 14 ላይ ያም ቃል ስጋ ሆነ ጸጋ ተሞልቶ በኛ አደረ ይላል ያ የመጀመሪያው ምዕራፍ ሚስጥረ ስላሴን ነው የሰበከው የኛ ሊቃውንት ሚስጥረ ስላሴን አስቀመጡት በዮሐንስ ወንጌል ቀደም ተከተል ከዛ ሚስጥረ ስጌ አመጡት አሁን ሚስጥረ ስጋዬ ደግሞ ስንማር ብዙ ጊዜ ካየ መጻፍት ስናደብ ስጋዊ ውስጥ ከማን ተወለደ ሲባል የድንግል ማርያም ልዕልና ንጽህና ነው አይነሳለን የዮሐንስ ወንጌል ምራፍ ሁለት ላይ ስትገልጥ ነገረ ማርያም ይቀጥላል ከዛ ሶስተኛው ሚስጥር ሚስጥረ ጥምቀት ነው የዮሐንስ ወንጌል ምራፍ ሶስት ላይ የኒቆዲሞስ የጌታን ትምህርት ተታገኙዋል ሚስጥረ ቁርባን ይቀጥላል ምን ላይ ታገኙዋለ ምዕራፍ 6 ላይ ታገኙዋለ ስገ እኔ በላ ደም እኔ የጠጣ ይዘላለም ይወታለው ጌታ ያስተማር ከዛ ምን ትንሳኤ ሙታንን ደግሞ አላዛርን ከሞት ማስነሳቱ ምዕራፍ ስምንት ላይ ታገኘዋለ ምራፍ 9 10 11 ላይ ከትንሳኤ ጋር የተያዙ ሀሳቦች አሉ ልክ እንደዚህ ሁሉ ደግሞ የድንግል ማርያምንም ታሪክ ሊቃውንት ሲጠቅሱ መጀመሪያ ከስሟ ነው የሚጀምሩት እነዚህም ጻፊያን አባቶቻችን የጀመሩት ከስሟ ነው ምዕራፍ አንድን የመቤታችን ወደ ስድስት ሰባት የሚደርሱ ትርጉሞችን ሰጥተውታል ሁለተኛ ምዕራፍ ሁለት ላይ ወላዲት አምላክ በምሳሌ ወደ 23 የሚሆኑ ምሳሌዎች ተጠቅሰዋል በተለይ በኋላ የምናያቸዋሉ ገራ ሚለው ከሚለው የመጀመሪያዊቱ እርሻ ገበሬ ዘር ሳይዘራባት ሞፈርና ቀን አጣምሮ ሳያርስባት ጎልማሳ ያልጣረባት ዘር ሳይዘራባት በህቱም መሬት ፍሬ ያፈራች ከገራዊት እርሻ ጀምሮ እስከ ስኬልና ሚልኪ ያስካዩት ትንቢት ድረስ በምሳሌና በትንቢት ተጠቅሶ እናገኛል ወደ 23 የሚደርሱ ምሳሌዎች የተጠቀሱበት ነው ሶስተኛው ደግሞ ወላዲት አምላክ በምስጢር ወይም በቡሉኪዳን የተጠቀሰችባቸው ደግሞ ተጠቅሷል በተለይ ወደ አምስት የሚደርሱ ነቢያት ተጠቅሷል የቅዱስ ዳዊት በመዝሙር የተናገረላትን መቤታችን ቅዱስ ነስቅል ነኢሳያስ ነሚኪያስ የተናገሩላት ትንቢት በዚህ ውስጥ ተጠቅሶ ሌላው በምዕራፍ አራት ላይ ወላዲት አምላክ በሀዲስ ኪዳን የሚለውን እናገኛለን ይሄ ማለት ምን ማለት ነው አንዳንዶች እንደሚያስቡት ነገረ ማርያም እንደንግዳደር አሽ እንደው ፈሳሽ የመጣ ሳይሆን አባ በብሉ ኪዳን ጀምሮ ሲሰብኩላት የነበረች እናት መሆና ለማስረዳት ነው ፍሰቱ ራሱ የተቀመጠው በአዲስ ኪዳን ስንመለከት በተለይ ከብስራቱ ጀምሮ ነው የሚያስረዳ ቅዱስ ገብርኤል ለመቤታችን ቅዱስ ድንግል ማርያም ሲያበስራት የብስራቱን ቃል ሰምታ ከዛ ይኩነን እስከምትል ድረስ ያለውን ታሪክ ባጭሩና ማራኪ በሆነ መልኩ የገለጹበት ነው ከዛ ባለፈ ከኤልሳቤት ጋር የተገናኘችበት የጌታ መወለድ ሴፋ መስገዳቸው ስደቱ እስከ ቀራኒው ድረስ ድንግል ማርያም በአዲስ ኪዳን ከክርስቶስ ጋር ያለመለይቷ ዜና የተጠቀሰበት ነው በምዕራፍ አምስት ላይ የምናገኘው ደግሞ በመቤታችን የተነሱ ጥያቄዎች የተመለሱበት ነው በዚ አጋጣሚ ከምዕራፍ ሁሉ የምዕራፉ በጣም ውብ የሚባለው ምዕራፍ ለኔ ይሄኛው ምዕራፍ ነው ለምን በተለይ ብዙዎቹ ያነሱት ጥያቄ አለ ጸሐፊያኑም አላማቸው ለምን ጻፍ ነው ሲሉ አንዱ ያስቀምጡት አላማ በዛም ዘመን ከዛም በኋላ የተነሱ መናፍቃን እኛ ነገረ ማርያም የምናስተምረው አንድ አባት ተነስቶ የጻፈው ወይ በሀዲስ ኪዳን የሆነ ጸሐፊ መቶ ድርሰት የጻፈው የሚመስላችኋሉ ነገረ ማርያም ወይም የድንግል ማርያም ታሪክ እንደ አንዲት የአለም ወጣት ሴት የድርሰት ወለድ አይደለም እግዚአብሔር ራሱ ያጻፈውና ትንቢት ያናገረው ጉዳይ ነው ስለዚህ ምን ማለት ነው መጽሐፍ ቅዱስ ውስጥ ነገረ ማርያም የለም ለሚሉት የምንፍቅና እርሿቸውን በጥጦ ያወጣ ትልቅ የመጨረሻ ማጠቃለያ ምዕራፍ ነው በዚህ ውስጥ መሰረታ የሚባሉ ወደ ስድስት የሚደርሱ ጉዳዮች ተነስቷል የመጀመሪያውና አንደኛው የጌታ ወንድሞች ስለሚባሉ በመጽሐፍ ቅዱስ እንደምናውቀው እንግዲህ በኋላ የምናነሳው ነው የጌታ ወንድሞች የተባሉ አሉ እንደምናውቀው እነ ዮሳ እነ ስሞን ዮሴፍ ከሞተች ሚስት የወለዳቸው አሉ ታዲያ እነዚህ ልጆች መጽሐፍ ቅዱስ ወንድሞች ብሎ ስለተጠቀሳቸው ብቻ አይ የጌታ ወንድሞች ናቸው ክብሪአቲ ሰባት ክብር ግባትና መቤታችን ከዮሴፍ የወለደቻቸው ልጆች ናቸው ብሎ የሚያስተምሩ ለእነሱ ምንፍቅና መልስ የተሰጠበት ነው ከማን ነው ገናት የሚለው ዘርና አረጓ የተጠቀሰበት እንደገና ወላዲት አምላክ የሚለው ይሄ ቴዎቶኮስ ምን ንስጥሮሳውያን ሲነሱ እንደምናውቀው አንዱ ንስጥሮስ ሁለት ባህሪን ትምህርት ሲያስተምር ከዱአሊዝም አስተሳሰብ ከነዲያ ድርስ የታማሩን ትምርት ሲናገር አን ያለው ለአቲ ሰባት ጓትና መጀመሪያ ክርስቶስ ምን አለው ሁለት ባህሪ ነው ብሎ አስተማረ ሲራብ ሲጣማ ይሄ ስጋ ነው ታምር ሲያረግ ሙት ሲያስነሳ ነው ከዛ ምን አለ ቃል በስጋውስ አድሮበት ወጣ አለ ወሃ ወተት ወይ በእንቅቡ ውስጥ አድሮ እንደሚወጣ ሰው በቤት ውስጥ አድሮ እንደሚወጣ ቃል በስጋ አድሮበት ወጣ ስለዚህ ድንግል ማርያም የስጋ እናት እናት እንጂ የቃል እናት አይደለችም ብሎ የሁለት ባህሪ ትምህርት አስተምሯል በዚህ ግን መልስ የተሰጠበት ምዕራፍ ነው ከዛ ባለፈ ስለ ድንግልና ስለ አማላጅነቷ ይሄ ሁሉ የተጠቀሰበት ምዕራፍ ነው በአጠቃላይ ይዘቱ በዚህ መልኩ ምዕራፎቹ ተከፋፍሎ የተቀመጠ መጽሐፍ ነው ጥሩ አድርገህ ነው ያነሳቸው እንግዲህ በዝርዝር የምንመለስ ነው የምንሆነው ክቡራን ተመልካቾቻችን አሁንም ከኛ ጋር ቆዩ አው መጽሐፍ ዝግጅታችን ወደ እናንተ እየደረሰ ነው የሚገኘው ወላዲታ አምላክ በመጽሐፍ ቅዱስ የተሰኘው መጽሐፍ ነው ወደ እናንተ ዳስሳ የተደረገበት እየቀረበ የሚገኘው በርካቶች በያለንበት አካባቢ የሚያሰሙት የስህተት ጩኸት እኛ ደግሞ ካለማንበባችን የምንደናገርበት ሀሳብ በትክክል አበጥሮ ከመለሰና የቤተ ክርስቲያንን ትምህርት ከአባቶቻችን ከሊቃውንት ከቅዱሳን መንፈስ ቅዱስ አንደበታቸው ጸፍቶ ካናገራቸው ነቢያት በኋላም በስሙ አምላክ በመረጣቸውና ስለ ስሙ መከራን እየተቀበሉ ባስተማሩ ቅዱሳን ሐዋርያት የተመሰከረላት መቤታችን ቅድስት ድንግል ማርያም የባህርያችን መመኪያ በመጽሐፍ ቅዱስ እንዴት ተብራራቸው የሚለውን ነው እያነሳን ወደ እናንተ እያቀረብን ያለ ነው እና ከኛ ጋር እንድትሆን አሁንም ግብዣችን ነው እንግዲህ መምህር በጣም የመጀመሪያው ምናልባት ምሳሌዎቿ ላይ እንመለሳለን እና የመጀመሪያው ምዕራፍ ስመ ማርያም እንግዲህ በብዛት ይታወቃል ብለን እናስባለን በተለይም በሰነመት ትምህርት ቤት ኮርስ ውስጥ ያሉ በግቢ ጉባኤ ያለፉ በአንዳንድ ጉዳዮች ላይ እንግዲህ ትምህርት ወይም ይኖራቸዋል እና ጥቂት ብዙ የተዘረዘሩ ሀሳቦች አሉ ጥቂት ነገር ነግረን ወደ ምዕራፍ ሁለት ብን እሺ የመቤታችን ስመ ድንግል ማርያም የሚለው ምዕራፍ ላይ ቅደም እንዳነሳ ነው ጠቅለላ አርገን ወደ ስድስት አምስት የሚሆኑ ስመ ድንግል ማርያሞች ተብራርቷል የመጀመሪያውና አንደኛው መቤታችን ቅዱስ ድንግል ማርያምን መርህ ለመንግስት ሰሚያት ይላታል እንግዲህ እንደምናውቀው መንግስተ ሰሚያት መርታ የምታስገባ ማለት ነው ለዚህ ነው ቅዱስ ባስሊዮስ ስለ መቤታችን የቂሳሪያው ሊቀጳጳስ ወይም የካፓዶሻው አባስ ሲናገር የድንግል ማርያም መርታ ወደ መንግስት ሰሚያት የምታስገባ የሚለውን ሀሳብ ሲያብራራ ምን ይላል ከሙሴ መሪነት የእሷ መሪነት ይበልጣል ይላል ከያሱ መሪነት የሷ መሪነት ይበልጣል ይላል ለምን ሲል ሙሴ እስራኤላውያንን ነፃ ያወጣውና ያተረፋቸው ይላል ለመዳናቸው ምክንያት የሆናቸው እና ከግብፅ ሰራዊትና ከህዝቡ ነው ይላል ወይም ከጠንቋዮቻቸው ነው ይላል ድንግል ማርያም ግን ለነፍሳትና ለምመናን በሙሉ መዳን ምክንያት የሆነችው ከጸባሃጋንንት ወይም ከዲያቢሎስ ክፉ አሰራር ነፃ በማውጣቷና ሙሴ ለእስራኤላውያን መዳን ምክንያት ከመሆኑ በላይ ድንግል ማርያም መዳን መሆኗ ምክንያት ሆኗ እጅግ ይበልጣል እና ከሙሴ መሪነት የድንግል ማርያም መርቶ ማድረስ ይበልጣል ይላል እያሱ ያስወረሳቸው ምድረ ከናንን ነው ድንግል ማርያም እኮ በልጁ አማካኝነት እኮ ያስወረሰችን ገነት መንግስተ ሰሚያት ነው ስለዚህ እያሱ ለእስራኤላውያን መዳን ምክንያት ከመሆኑ በላይ ድንግል ማርያም መዳን መሆኗ ምክንያት መሆኗ ይበልጣል ስለዚህ በዚህ ምዕራፍ ውስጥም መርህ ለመንግስተ ሰሚያት የመባሏ ዜና ተብራርቷል እንደውም ቅዱስ የአንስ አፈወርቅ ምን ይላል የቁስጥንጠናው ሊቀ ጳጳስ ሰባ ሰገል እንደምናውቀው ኮኮብ መርቷቸውን አደለ ወደ ቤተልሔም የደረሱት ከኮኮባ በላይ ድንግል ማርያም መርታ እንደምታደርስ ዮሀንስ አፎወርቅ ያደንቃል ና ምን ይላል አንዲት ምድራዊት ኮከብ ይላል ወደ ክርስቶስና ወደ ድንግል ማርያም መርታ ካደረሰች የእግዚአብሔር ቅዱሳን የተባሉ ጻድቃንማ እንዴት መርቶ ያደርሱን ይላል ስለዚህ በአዲስ ኪዳን ደግሞ መርታ የምታደርሰን ኮከባችን ድንግል ማርያም ናት ና መርህ ለመንግስት ሰሚያት ይላታል መጽሐፉ ላይ ሁለተኛ ፍጽምት ተብላ ተተርጎማለች እውነት ለመናገር ቅዱስ ጳውሎስም እኮ በቆሮንቶስ መልእክቱ ላይ ምን ብሏል እኔ ክርስቶስ እንደምመስል እናንተም እኔ የምሰሉ ብሏል ስለዚህ ምን ማለት ነው የቅዱስ ጳውሎስ ህይወት አርአያ ሆኖ የለ አብነት ሆኖ የድንግል ማርያም ህይወት ደግሞ ለእኛ አርያችን ነው ራሱ ጌታችን የመሰከረላት በጣም ያጠቡህ ጥቶዎች ብጿን ናቸው ስትል እውነት ብለሻል ማረጋገጫ ለምሳሌ የሚስቱበት በተለያየ መንገድ ቢገልጽዋትም ለመቤታችን ለቅድስ ድንግል ማርያምማ ራሱ አምላክ የመሰከረላት ናት ና እአስደናቂ ሀሳቦች አሉ ካለማስተዋል ነውብዙዜበትክክል ስለዚህ ምንድነው እመቤታችን ቅድስት ድንግል ማርያምን ፍጽምትንላት ከዚህ አንጻር ነው ስለዚ ፍም ነቅ ጉርለት የሌለባት ማለት ነው ይህ ስድን በጣም በተለይ መናፍቃን ያሉ ሀሳቢያንም ሊሰሙን የሚገባው ነገር ቤተክርስቲያን ድንግል ማርያምን ፍጽምት ስትል ከክርስቶስ ጋር እያስተካከለች አይደለም አሁን የብዙ መናፍቃን ችግር ምንመሰለክ ቃላትን የማመሳሰልና እያመሳሰሉ የማጠቃቀት ስራ ነው በፍጹምኛ የቅዱሳንን ክብር ከእግዚአብሔር አስተካክለን ማናቀብ ሊተካከልም አይችልም ይሄን እንደማንልም ያውቃሉ የቃላት መመሳሰል ደግሞ በራሱ ክብርን ያስተካክላል ማለት አይደለም ለምሳሌ እንመልከት በመጽሐፍ ቅዱስ ውስጥ እኮ ክርስቶስ አለት ተብሏል አይደለ ጴጥሮስም እኮ አለት ተብሏል ስለዚህ ቃላት አንድ ስላረገ አንድናድርጋቸው ወይ ለምሳሌ ማቴዎስ ወንጌል ምዕራፍ 16 ላይ አንተ በአንተ አለትነት ቤተክርስቲያን ናነጻት ብል። ብሏል ኤፌሶ መልእክት ምዕራፍ ሁለት ላይ ደግሞ ምናለ ቅዱስ ጳውሎስ በነቢያትና ባህሪያት መሰረትነት ላይ ታነጻቸዋል ና የማኢዘኑም ራስ ኢየሱስ ክርስቶስ ነው ይላል አለት አንድ ስላረጋቸው አለታችን ነው አለትነታቸው ግን እኩል ነው ማለት አይደለም ክርስቶስ በግ ተብሏል አይደል የለምን ኃጢአት የሚያስወግድ የእግዚአብሔር ገር በግ ዮሐንስ ወንጌል ምዕራፍ አንድ ላይ በአንጻሩ ደግሞ ምመናን በግ ተብለናል ግን ይሄ ማለት እኩል ነው ማለት አይደለም ክርስቶስ እረኛ ተብሏል አማና የረኛ ነው ቸርረኛ በአንጻሩ ደግሞ የዮሐንስ ወንጌል ምዕራፍ አንድ ላይ ቅዱስ ጴጥሮስ ምን አለው በጎችን ጠብቅ አይደል አሰማራ እያለ ሶስት ጊዜ ሹመትን ሰጥቷል ቃላት መመሳሰል አንድ ያረጋል ማለት አይደል ክርስቶስ አማናዊ ብርሃን ተብሏል ዮሐንስ መጥምቅን ግን የማቴዎስ ወንጌል መራ 11 ላይ ሊመጣ ያለው ፋና ብርሃን ይሄ ነው ብሎታል ስለዚህ ልክ እንደዚሁ ድንግል ማርያም ፍጽም ተስልል በጸጋ ያገኘችው ፍጽምትነት ነው በጸጋ ያገኘችው እንደ አያ በራች እንደ ጫረቀ ይደምቀች እንደ ብርጭቆ ያብረቀረቀች ያሸበረቀች ማለት ነው። ቅዱስ ሄሬኒዎስ የተባለ ቤተክርስቲያን አባት ምን ይላል ከድንግል ማርያም ለኃጢአትን ከማግኘት ይልቅ ይላል ከዲያብሎስ ለጽድቅ ማግኘት ይቀላል አለ አሁን ይሄ ማለት እንደው አሁን ሰይጣን ምን በጎ ነገር ቢገኝበት ነው ሲል ቅዱስ ሄሬኒዎስ ቢያንስ ሲፈጠር እንኳን ከልቦ ነው ኃጢአትን እስኪያበቅልባት ያለችው ያቺ የሰከንድ ጊዜ እንኳን በንጽህና ሆኖ ነው የተፈጠረው ማለት ነው አንድ የአራተኛው ክፍለ ዘመን ሊቀ አባት ምን አለ እግዚአብሔር ሳጥና ይልን ፈጥሯል ሰይጣንን ግን አልፈጠረም አለ አሁን ስታየው ግራ ከባለ አይደለ አዎ ምክንያቱም ሰይጣን ሳጥናይል ተመሳሳይ ነው እግዚአብሔር ሳጥናይልን የፈጠረው ማለት ኤል የምትል ስም የክብር ስሙ አይደለች የመጀመሪያ ክብር የነበረውን ባለ ሳጥናይልን ሳጥናኤልን እግዚአብሔር ፈጥሮታል ያ ያለበደለው ንጹህ እንደ ነሐስ የተወለወለው ሰይጣን ግን የፈጠረው ራሱ ነው ማለት ግን ክፋትን ያመጣው ከራሱ እንጂ ከእግዚአብሔር አይደለም ማለት እና ወደ ነገሬ ይስመለስ ይሄን ያነሰውበት ምክንያት የሬሊዮስ ምናለ ከድንግል ማርያም ላይ ኃጢያትን ከማግኘት ይልቃል ከዲያብሎስ ላይ ጽድቅ ማግኘት ይቀላል ከበደለ በኋላ ጽድቅ የለው ከመበደሉ በፊት ግን ሲፈጠር ጻድቅ ነበር ድንግል ማርያም ግን በዘመኑ አኮ ምንም የለ ለዚህ ነው በመኑ ለመኑን በማና በምን መስልሻለን ያላት እኮ በባህር እንዳይመስላት ባህር ይታወካል እሷን እኮ ያወካት ኃጢያትና በደል እኮ የለው በምን ይመስላት እንግዲህ በፀሐይ እንዳይመስላት ፀሐይ ትጠልቃለች የእሷ ቅድስናና ደግነት እኳ አየ በጨረካ ተተክታለች ድንግል ማርያም ኮ የተካት የለም በትልልቅ ተራሮች እንዳይመስላት ተራሮች ሲናዱ አይተናል የእሷ ክብርና ልልና ግን ሲናድ አላየ ነው ደግሞ በጣም በሚንቦገቦ በእሳት ገሞራና በትልልቅ የኮሬ በሳት ደግሞ እንዳይመስላት እነዛ ስጋን ቢበሉ እንጂ በፍጥረት ሁሉ በነፍስ ላይ ግን ስልጣን የላቸው ነፍስን የማንጻት ኃይል የላቸው የድንግል ማርያም እሳትነት እኳ አጋንንትን የለበለበ እሳት ነው ይህን ለምን አነሳውት ድንግል ማርያ ፍጽምት ስንላት የጸጋ ፍጽምነት እንደሆነ እንዲያስተውሉ ነው ሌላው መልል ተፈጣሪ መትህተ ፍጡራን ትባላለች ከፍጡራን ሁሉ በላይ ተፈጣሪ በታች ያለ ወደ አምስት ስድስት የሚውሉ ስሞች የተዘረዘሩበት ምዕራፍ ነው መልካም እንግዲህ ያው ብዙ በኮርሶችም በምንም የሚገኙ ሀሳቦች ናቸው የመነሻው ሀሳብ ትርጓሚው ምንድን የሚለው ከስማ ተነስተን ስንሄድ ብዙ የሚባል ነገር አለ ና እንግዲህ ዲያብሎስ መዳናችንን ሲጠላ መቃወም የሚፈልገው የዳንበትን መንገድ ነው አሁን ጌታችን መድኃኒታችን ኢየሱስ ክርስቶስ አለምን ሲያድን በቃሉ ብቻ ዳኑ ማለት ይችላል አደለ ሰው ሆኖ ግን አለምን ሲያድን የአየት ዋህደው ስጋ ኬትም የመጣ አደለም ከመቤታችን ከቅድስት ድንግል ማርያም የነሳው ስጋ ነው ያንን እንዳይነሳ ሲፈልግ ልክ አሁን የክርስቶስን ለሷ የሰጠን ቤዛነትን ከሌላ ነገር እያገናኙ ብዙ የሚያደናቁሩ አሉ በእርግጥ አንዳንድ ጊዜ ምን መሰለ እውቀት በሌለው ሰው ሀሳብ ሲሰነዘር ያለህንም ሁሉ ያጠፋል ወይም ደግሞ በልባቸው ውስጥ ቅዱስ ጳውሎስም እንደሚናገረው ይሄ በልብህ ያለው መልካምነት እያጣመሙ እንደሚወስዱት ማለት ነውእና እንዲያ ያደርጋሉ ያው አላማውም ለእንደነዚህ አይነት ለተነሱ እርግጥ መናፍቃን ለማለት ማለት ራሱ ይከብዳል መናፍቅ የሚለው መጠሪያ ስም ከተሰጣቸው በወቅቱ ከተነሱት መናፍቃን ማለት በእውቀታቸው ተመዝ ነው አይደል የሆነ እውቀት ኑሯቸው ሄደው ሄደው ግን ያ እውቀታቸው የሚያሻግር ስላልሆነ የሆነ ቦታ የተገደበ ነ የዘንድሮ ደግሞ የምትመለከተው የግል ሀሳብ ማንጸባረቅ ልክ ቅዱስ አሁን የግል ሀሳብ ሲንጸባረቅ የእግዚአብሔርንም ሀሳብ ማጥፋት ጭምር ላይ ያተኮረ ነው ይሄ መጽሐፍ አንዱ ጥብቅን ነው ይህንን ሀሳብ ነው የሚመልሰውና በምዕራፍ ሁለት መግቢያ ላይ አንተም እንዳነሳቸው የመቤታችን ምሳሌዎች ናቸው ወደ 23 ምሳሌዎች ተነስተዋል እንግዲህ በአሮን በትር ይመስላታል ብዙ ታሪካቸው ቅድም እንዳነሳ ነው ምንጫቸው በመጥቀስ ጭምር ለምን እንደዛ እንደተባሉ ጌታችንም አፌን በምሳሌ ይከፍታለሁ ተብሎ በነቢያት እንደተጻፈው በምሳሌ እንዳስተማረ ሁሉ የሚገባ መሆኑን ገልጦ ይልቁንም ደግሞ መቤታችን ምሳሌዎቿ ምን እንደሆነ ይጠቅሳልና ብታብራራለን እንግዲህ የእመቤታችን የቅድስ ድንግል ማርያም የደግነቷን ዜና በምሳሌ ገልጸውታል ጻፊያኑ በነገራችን ላይ እመቤታችን ቅድስት ድንግል ማርያም እኛ በመጽሐፍ ቅዱስ ስንመስላት ዝም ብሎ እንዳልሆነ የምንረዳው የመጽሐፍ ስናነበው ነው አንዳንዶች እኛ ዝም ብለን ያው በፈጠራ ያደረግ ነው ይመስላችኋሉ ይሄ ግን አይደለም እንደውም ምሳሌያቶቹ እዚህ ላይ ምናልባት አንተ ማግኝታቸኋል ምሳሌዎቹ ሲብራሩ አንዳንዶቹ አማናዊ ምሳሌዎች አሉ ራሱ ቀጥታ ለድንግል ማርያም የተነገሩ ሁለተኞቹ ደግሞ ለጊዜ የተነገሩበት አላማ ለሌላ ነው ግን ለፍጻሜ ግን ለድንግል ማርያም የተነገሩ ሀሳቦች አሉ እንግዲህ ወደ 23 የሚደርሱ ናቸው ከነዚህ መካከል በመጀመሪያ ከላይ የምናገኘው ገራ የተሰሉስ የሚለው ነው በእርግጥ በቤታችን በሰባይቱ መሰላች የመጀመሪያው ግን እለተ እሁድ ተፈጥራ እለተ ማክሰኞ ፍሬያትንና አጽዋትን ታፍራ የተባለች ያቺ የመጀመሪያዊቱ ምድር በድንግል ማርያም ተመሰላ እናገኛታለን ያቺ ምድር ገበሬ አላረሳትም ዘር አልተዘራባትም ሞፈር ቀንበር አልተጠመደባትም ያለ ዝር ፍሬያ ፍርታ በእግዚአብሔር ቃል ብቻ የተገኘች መሬት ናት ምድር ታብቅል ሲባል ያኔ ፍሬያትም ማብቀል ጀመረች የአዲስ ኪዳኗ ገራ ተሰሉስ የማክሰኞ እርሻ የተባለች ደግሞ ድንግል ማርያም ናት ይለናል መጽሐፉ ላይ እንዴት ድንግል ማርያምም በብስራተ ቅዱስ ገብርኤል ድምፅ በመስማት ብቻ ልክ እንደ ንብ ይለዋል ላ ያለ ሮካቤ ያለ ዘር ድንግል ማርያምም ክርስቶስን ጸንሳ ለመገኘቷ ምሳሌነት እመቤታችን በቀስተ ደመና ተመስላለች በአቤል ደግነት ተመስላለች አቤል ደግነቱ ነበር እኮ አይደለ በደግነቱ ደግ እግዚአብሔር ጽድቅ አድርጎ ስለዚህ አቤል ደግነቱ ማለት ማለት ነው አቤል በግፍ መሞቱ ዋጋው ይሆኑ አልቀረም አንቺ ክርስቶስ ስትል ዋጋውን አግኝቷል የአቤል ደግነቱ አንቺ ይላታል የኢሳቅ ማዛ አንቺ ይላታል እንደምናቀው በተለይ አባ ጊዮርጊስ ዘጋ ስጫም ይሄን የሰባቱ ጊዜ ጸሎታት ላይ የሚናገሩዋል ለምን ማዛ ላት ሲል መጽሐፉ ላይ እንደምናገኘው ይሳቅ ለሁለቱ ልጆቹ መጀመሪያ ለኤሳው እንደ የነገረው ነገር ነበር ምን ብሎ እኔ አይኖቼ ተጋርደዋል ወደ ሞትም እያዘነበል ነበርኩ ነው ስለዚህ ምን አምጣልኛለሁ ምግብ አጣፍ ተሰርተልኝ በረከቱን ልስጣለሁ እንግዲህ በብሉ ዘመን በረከት ይተላለፍ የነበረው በዚህ መልኩ ስለነበር ታሪኩን ለማሳጣሪ ያህል ግን እናትየው የአይቆብን ተወድ ስለነበረ በጎኔዳ ያይቆብን ልብሱን አልብሳ ምግብ ሰርታ ሄዶ እንዲያቀርብና በረከቱን ዲወስድ አድርጋል እና ምን አለው ይላል መጻይፈ ኩፋሪ ላይ ልክ ቀርቦ ሲያሸተው ማዓዛው ኤሳው ኤሳውን ይላል ደግሞ ንግግሩ ደግሞ ያይቆብ ያይቆብን በኋላ ምን አለው ንግግር ያይቆብ ያይቆብን ይላል ማዓዛ ደሞ ማን ማንን ይላል ኤሳው ኤሳውን እና የኢሳቅ ማዓዛ ያላት ለምን ነው ይሳቅ ሸምግሎ ሳለ ብርታት የሰጠ ለበረከቱ ለመተላለፉ ምክንያት የሆነች ማናት መቤታችን ናት ለማለት የኢሳቅ ማዛ በቀስተ ደመና ተመስላለች መቤታችን ቅድስት ድንግል ማርያም ከምንም በላይ ደግሞ በተለይ ከዚህ ከተጠቀሱት ውስጥ ቅድም አንተ ወረሃ ጽጌ እንደመሆኑ እንዳነሳው የአሮን በትር ተብላለች ወይም በትር ዘአሮን ዘሁልቁ ምዕራፍ 17 ና 18 ላይ ታሪኩ እናገኘዋለን የአሮን በትር ተብላ መቤታችን ቅዱስ በዚ አጋጣሚ አሁን ሊቃነ ጳጳሳት የሚይዙት በትር በሙሴ በትር ይመሰላል ያው በአሮንም በትር ይመሰላል ታዲያ ዘሁልቁ ምዕራፍ 17 ና 18 ላይ ዳታንና አቤሮን እነ ቆሬ ልጆች ከ መቶ በላይ የሚሆኑ አገልጋዮቻቸው ጋር በሙሴና በአሮ ላይ አመፀው ነበር የአመፃቸው ዋና መነሻ ምንድን ነበረ ከተባለ በቤተሰብ ይዛችሁታል ነው አገልግሎቱን በአጭር ቋንቋ ወንድማማቾች ናችሁ ስለዚህ በቤተሰብ ይዛችሁታል አንተ ምስፍናውን አንተ ክነቱን ዝምድናና ቤተሰብ የሆኑ እንግዲህ እግዚአብሔር ፈቃድ እንጂ ፈቃድ ምክንያቱም ሙሴን እኮ የጠራው ልሁን ብሎ አይደለም እንደም እሱ ኮልታፋ ልኝ ብቻ አሮንም አንደበት ይሁን ተብሎ ተጠርቶ እንጂ በፍጹም በቤተሰብ አልነበረ በኋላ ግን ኃጢያትን ስላደረጉ እነ ቆሬ ነዳታ መሬት ተከፍታ ተውጠው ሳት ከሰማይ ዘንቦ ተቀስበዋል። ግን ምናለው እግዚአብሔር ለሙሴ ህዝቡ በአንተ ላይ ና ላይ እንዳያጉረመርም እኔም ስራዬን እንዲያውቁ ምን ይደረጋለ ያችን በ 1 ሁም ነገር አንዳንድ በትር ይውጣና ተባለ በቤተ መቅደስ ይደረግ ተባለ ከጠዋት ጀምሮ ጸሎት ተደረገበት በነጋታው ሲታይ ለውዝና ፍሬያፍረታ ተገኘች በትሯ የቅድስ ድንግል ማርያም ምሳሌነት አላት ለውዝ እና ያ ፍሬ የተባለ ደግሞ አማናዊ ፍሬ የተባለ ኢየሱስ ክርስቶስ ነው ለዚህ እኮ ነው የኢትዮጵያ ቀደምት መጽሐፉን አላስታወስኩትም እ አንድ ጸሀፊ ምናልባት አንተ ካስታወስከኝ አንድ ቅን የተገኝ ተናግሮ ነበረ በአማርኛ ምን አለ ልትገለብጠን የሄዋን መኪና ማርያም አዳነችን ፍሬ ን ብሏል ማለት ንግግሩን ስታየው ምን ይመስላል የሆነ አሁን በዛ ዘመን መኪና ነበር ሊል ይችላል እንግዲህ አንድ ሰው ልትገለብጠን የህዋን መኪና ማለት ምን ማለት ነው የነገረድነትን ድነትን ጉዳይ በአንድ መኪና መስሎት ነው እንግዲህ ባላይ ልትገለብጠን ነበር ማለቱ እንግዲህ ያው ከፊት የሚቀመጠው ሹፌር ሀላፊነት ወስዶ ነው የሚነዳው ካልተጠነቀቀ ነርቶ ገደል ይከታል የዓለምን የድህነት ጉዞ ድንግል ሄዋን ነበረች የያዘችው ግን ልትገለብጠን ነበረ ነው ማርያም አዳነች ፍሬን ያዘችና ነው ህብረ ቃሉ ስም ብለ የሚመስለው የመኪናውን ፍሬን ይዛ ቆመችው ለምስጢሩ ግን ይታወቃል ፍሬ የተባለ ክርስቶስን ይዛ ተገኘች እና እመቤታችን ቅድስ ድንግል ማርያም በአሮን በትር ትመሰላለች በዚህ መጽሐፍ ውስጥ ያ የአሮን በትር ተ ቅዱሳን ውስጥ ይቀመት እንደነበር ድንግል ማርያምን ዛሬ ከተመለከት መስዋይት የሚቀርብበት ያ መንበሩ ላይ ዘወት ስለ ፍቁሮ ተስሎ እናገኛለን ያቺ በትር ኮ ድንግል ማርያም ናት ስለዚህ በዚህ ምዕራፍ ውስጥ የአሮን በትር ተብላ ቅዱስ ድንግል ማርያም የተጠቀሰችበት ምዕራፍ ነው በጣም ብዙ ምሳሌዎችን በዚህ ምዕራፍ ውስጥ እናገኛለን